ሰላም ሰላም ውድ የዩቲዩብ ተመልካቾቻችን ዛሬ አዲስ ቪዲዮ መጣናል። ዛሬ የምናሳያችሁ እንዴት በቤታችሁ ቁጭ ብላችሁ CCTv ካሜራ እንዴት ማዘጋጀት እንደምትችሉ የምናሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ ምትለዋን በተን ይጫኑ። እንዲሁም ቪዲዮአችን ከተመቻችሁ ላይክ እና ሼር አድርጉልን። አስተያየትና ጥቆማዎችን በኮሜንትና በኢንቦክስ ያድርሱ። ወደ ቪዲዮ እናልፋለን።
እሺ ጨርሰናል ውድ የዩቲዩብ ተመልካቾቻችን የዛሬው ቪዲዮ ይሄንን ይመስል ነበር በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው